السلام عليكم ورحمة الله وبركاته أدمت التاتن يا زاري وقتاوي برنامجن زاري كجمعة صلاة بوهلا بأنور مسجد تكايدون يا زمتا تقوم من ملك دنبرو بابوتو تغنينو كاليد محمدنا نور الدين محمد نور ودنان تنادر سلن اندهم بأنور ينبرون دبابنا بوقتاوي قدائلا يتلا يواستايتو چنا السباس بنال اندت تكتاتلو ليه قبزن كبرنامو غار ملكم قويتا خالد انجدي اني نانتا زاري بانوار تغينتن ينبرون يزمتا تقاومو سن ملكت نبر استي مجمري ودان تنطا اندي تاغنيو انت اني نوردي مالت مفلغو مندنو كزا قدم بلو ودانوار سنيدي نبرو هوني تراسو زاري بتام ليتيل نبر وقتو رمضان دمونو تيايزو ماكينا بكفتن نوني تاچنقنق نبر بتلاي منغر نوني راسو زان درس يچالنو اندمتاقونا يا راسو اند ليتي على باهري نو لزاريو انوار حزبو بزمتام ك تقاومون كماسماتو باشاغرنا ودانوار سنمتا مندنو ينبرو يا ترافيك ماچنقنق بتام كفتنيا نبر غن كزام باشاغر انوار اكابي سندرس كفتنيا قطر يالاتو بوليسوچ باكابيو نبر ይሄ ነበር እንግዲህ ሲጀምር የነበረው አንዋር ቆይታ አሁን እንግዲህ ካሊድ አንተ እንዳልከው ዛሬ ወቅቱ ረመዳን እንደመሆኑ መጠን በጣም የተጨናነቀ ነበር በህዝብ አካባቢው በዚያ ላይ የፖሊስም ቁጥር እንደዚያው ብዙ ነበር ፍተሻውም በጣም ከፍተኛ ነበር ማለት ይችላል ስንገባ በጣም በፖሊስ ተፈትሸን ሁለተኛ ላይ እንደገና በወጣቶች የህብረተሰቡን ደህንነት ለመጠበቅ በሚንቀሳቀሱ ሙስሊም ወጣቶች ፍተሻ ተደርጎ ነበር ያንን አልፈን እንግዲህ ውስጥ ላይ በጣም ከፍተኛ ቁጥር የነበረው ህዝብ ነበር ውጭም ከሌላው ጊዜ በተለየ መልኩ ቁጥሩ በጣም ከፍተኛ ነበር ህዝቡ እስቲ ከዚያ ውጪ አንዋር ላይ ምን አስተውልሃል አንተ እና አሁንተን እንደገለጽከው ከዛው ደውስ ከተገባ በኋላም ከኹጥባ ከመጀመሩ በፊት የነበረው ድባብ ምንድነው የአንዋር መስጂዱ ኢማም ኹጥባ ከማረጋቸው በፊት ንግግር ያደርጉ ንግግር ሲያደርጉበት በነበረው ወቅት ከረመዳን ጋር ነበር በብዛት ሲያወሩ የነበረውና አንዳ ንግግር ከመስመር የመጣስ ነገር ይታይ ነበር እኔም እዛው በቦታው ነበር እናንተም ከመስመር የመጣቱ አዝማሚያ በጣም እየከፋ ነበርና በአሁን ሰዓት በተለይ ወጣቶችና ህዝብ ሙስሊሙ እያደረገ ያለውን የመብት ጥያቄ ወደላስ ፈለጋ አቅጣጫ ለሙስር ሙከራን ሲያካሄዱ ነበር ኢማሙና ይሄን ነገር ህዝቡ ይሄን ተከትሎ ነው እንግዲህ ከኹጥባ በፊት ህዝቡ እሷቸው ንግግር ያደረጉ አስቆማቸው አላሁ አክበር የሚል ከዳርስ ከዳር በመስጊዱ አካባቢ ሲናገር ነበር ይሄ እንደዚህ አይነት ንግግር እንግዲህ ካንድ ኢማም የሚጠበቃል ነበርም እሳቸው ከተናገሩት ውስጥ ምንድነው ባለፈው ቀዳሚ ነው እንግዲህ ህብረተሰቡ ጁማዓ ለሊት በተፈጠረው አንዋር ላይ ተሰባሰበው ያንን ነበር ሳቸው ሲገልጹ የነበረው መስጊዳችን ተደፈረ የሚል ንግግር ነበር ሲናገሩ የነበረው እና ይሄ ንግግር ህብረተሰቡን በጣም ነበር ያስቆጣው ከዚህ በተጨማሪም ሌላ ሌላ ነገሮችን ሲናገሩ ነበር በተለይ ወጣቱን የሚነካ ነገር ነበር እንዲሁም የአሁን ያሉትን ኮሚቴ አመራሮች የሚነካ ንግግሮችን ያደርጋሉ መጨረሻ ላይ ግን ህብረተሰቡ ሊታገሳል ቻለም በተክቢራ ነው ያስቆማቸው አስቆሞ ግን ውስጥ የነበሩ ወጣቶች ህዝቡ ተክቢራውን እንዲያቆምና እንዲረጋጋ ነበር ያደረጉት ህዝቡ ከተረጋጋ በኋላ ደግሞ እንደገና ኢማሙ የጀመሩት ንግግር መቀጠል ጀመሩ ያው ህብረተሰቡ በድጋሚ የተወሰነ ቦታ ላይ ተክቢራ ማድረግ ጀመረ ነገር ግን አሁንም ህዝቡ ተክቢራውን እንዳይደረግ እንዲቆም ተደረገ ንግግራቸው እንዲጨርሱ አስደረጓቸው ምንም ጥሩ ባይሆንም እንዲያው ምን ያስተዋልኩት ነገር እኔ ነበርኩበት ቦታ ላይ በረንዳው አካባቢ ነበርኩኝ የሚያለቅሱ ሰዎች ሁሉ አጋጥመውኛል የሚራገሙ ሰዎች ሁሉ ነበሩ ይሄ መሆን አልነበረበትም ከራሳችን ኢማሙ ይሄንን መስማታችን በጣም አሳፍሮናል የሚሉ ሰዎች ራሳቸው ሲያወሩ ሰምቻለሁ እንግዲህ የኢማሙ ሁኔታ ይሄን ይመስል ነበር ከዛው ጣብለን ዝምታው ምን ይመስል ነበር አወላይ ከዛም በኋላ እንግዲህ ኹጥባ ነበር ከኹጥባ ስነ ስርዓት በኋላ ሰላት ተሰገደና ከሰላት በኋላ ነው እንግዲህ ሰው ወትሮ ከወትሮ ለየት የሚያደርገው የዛሬው ሁኔታ ምን መሰለን ወርዲን ከወትሮ ለየት የሚያደርገው የዛሬው ሁኔታ ምን መሰለ ሁልጊዜ አንዋር ላይ በተለይ ሰሞኑን ህዝብ ሙስሊሙ ተቃውሞን በሚያሰማበት ሰዓት የተለመደ አንድ ነገር ነበር ኢማሙ አሰላሙ አለይኩም ብሎ ከጨረሰ አላሁ አክበር የሚል ድምጽ ሁሌ የተለመደና ሁሌ በቃ ሰሞኑን በተለይ ተደጋጋሚ ነበር ዛሬ ግን ተበቅ ነበር አዎ ባልተለመደ ሁኔታ ግን ዛሬ ሰው ኢማሙ ካሰላመተ በኋላ ሁሉም ጸጥረጭ ነበር ያለው ዝምታ ነበር የመረጠው ህዝቡ በዝምታ ተቃውሞ ነው ትልቁ አላማቸው የነበረውና እዚህ ጋር ግን ወዲያውኑ አሰላምቶ እንደጨረሰ ኢማሙ ተክቢራ ይሰማ ነበርኛ የነበረን በተካባቢ ጩኸትና ተክቢራ ይሰማ ነበር ያንን ለማረጋጋት ራሱ የተወሰነ ደቂቃ ፈጅቷል እና እንደዚያም ሆኖ ግን መጨረሻ ላይ ወደ ዝምታ ነው የገባው ህዝቡ ዝምታው ራሱ መጀመሪያ አካባቢ አንድ መልክ ነበረው አው ተከለ ምንድነው አሁን ጸጥታ የተባለበት ምክንያት ምንድነው አሁን ሌላ ቀን የነበረው ያንዋር ድባብ
ከሰለም በኋላ አንዋር ላይ ያለው ድባብ በጣም ጮህ ያለው ተክቢራ ነበር። አንተ ግን እንደገለጽከው የተወሰኑ ሰዎች ናቸው እናንተ አካባቢ ላይ አሁን በእኛ አካባቢ ለምሳሌ አብዛኛው ሰው እንረጋጋ ዝምታ ነው መልሱ ይያለ ፕላስተር ሲበተን ነበር ለየት የሚያደርገው ሌላ ደግሞ ሁሉም አፉን ያፈነ በፕላስተር ይለጥፍ ነበርና እነኚህን ነገሮች በእኔ ቀደም እንደውም የኦሮሚያ ፕሮግራም ላይ የተወሰነ አውርተናል በዚህ ዙሪያ ምንድነው ፕላስተሩን እንዴት የፕላስተሩ አፋቸውን የሰዎቹ በፕላስተር አፋቸውን ማስጨጋቸው ምንድነው እንድምታ የሚሰጥ የሚል ጥያቄ ቀርቦልኝ ነበር በኦሮሚያ ፕሮግራም ላይ ምንድነው በሶስት ነገር ነው የከፈልኩት አንደኛ ህዝብ ሙስሊሙ ዝምታን ከምንም በላይ መርጧል ምላሽ አጥተናል የሚልም ነገር ሊሆን ይችላል ከዛም ባሻገር ደግሞ በዛሬው ወቅት እንደሚታወቀው አባካዊ የነበሩ ፖሊሶች ምናልባት ከሰሞኑ ከነበረው ወከባና ግርግርጋ ህዝብ ሙስሊሙ ላይ ባደረሱት አሁን ህዝብ ሙስሊሙ ከፍተኛ ቁጥር ስላለው አደጋ ይደርሳል የሚል ሳቢ ነበራቸው ያ ተቀልብሶ ዝምታ መሆኑ አስደንጋጭ ሁኔታ ሊሆን ይችላልና የተለያየ አይነት ፍችል ሰጥቶት ይችላል ዝምታውን አው አንም አንድ አናንከርኳቸው ሰጋጭ ቡቡታው ላይ መልስ ሰጡ ምንድነው በሶፍት ነበር ራሳቸው አፋቸውን ያዙት ታፈነናል የሚሰማን ሰው አተናል ለማለት ነው ነበር ያሉኝ እና ይሄ ትክክል ሊሆን ይችላል ብዬ ተቀብያለሁ በኔ በኩል ከዚያው እጭ ግን በቦታው ላይ ጭብጨባ ይሰማ ነበር ዝም ይባልና የተወሰነ ደቂቃ ከዚያ ጭብጨባ ይደረግ ነበር ያንንም አስቆሙት አሁን እንደምንም ብሎ አስቆሙት ረጅም ዝምታ ይታይ ነበር አስተውለህ ከሆነ ካሊድ ከዚያ በተጨማሪ ደግሞ በጣም ጠንካራ የሆኑ የጽሁፍ መፈክሮችን ወጣቶች ይዘው ነበር አንድ ቦታ ላይ በተለይ መውጫው አካባቢ ላይ ተለጥፎ ነበር በብዛት ያን አስተውለሃል አው በተለያዩ ያንዋር መስጊድ ግቢ ውስጥ ቅጣል ግቢ ውስጥ ከፍተኛ በብዛት መፈክሮች ተለጥፈው ይታዩ ነበር እንደውም ድባቡ ከቀዘቀዘ በኋላ ሰው ከሄደ በኋላ ውስጥ ገብቼ የተወሰኑትንም እንደውም አስተያየት ጠይቄ ነበር ሰዎችን ኋላ አስተያየቶች እየሰበሰቡ ላይ እንደውም መፈክሮቹ እነሱ ቢነግሩን ይሻላል ከኛ ይልቅ ምክንያቱም በቦታው ያነበቡ ነበር እንግዲህ ከነዚህ መፈክሮች ውስጥ አንዱ የነበረው ኮሚቴዎቻችን ቢታሰሩም የህዝብ ሙስሊሙ ጥያቄ እነሱን በማሰር አይቆምም የሚል ነበር አው ብዙ መፈክሮች ናቸው ያሉትና በቦታው የተገኙ ምእመናንም ብዙን መፈክሮች እንደውም ሲነግሩን ቆይቷልና ከዛ ባሻገር ምን መሰለ ኖርዲ ለየት የሚያደርገው ዝምታው ለረጅም ሰዓት መሆኑ ሰው እጅ ለየት ያይዞ ሲወጣ ጸጥታ እንደነገሰ ነበር በተለይ በአዲስ አበባ አንዋር መስጂድ ወጣ ስትል በተለምዶ መርካቶ ነው በጣም ጫጫታ አለ ዛሬ ግን በወትሮ ጸጥ ብሎ ነበር አብዛኛው ህብረተሰብና እንግዲህ ያው ኮሚቴዎቹ ታስዋል የሚል ወሬ ጭምጭምታ ከተማው ውስጥ በጣም እየተናፈሰ ነበር በቦታውም ላይ አንዳንድ ሰዎች ስለዚህ ነገር ያነሱም ያወሩ ነበሩ ዱአም ያደርጉ ነበሩ በዚያ አጋጣሚ ሁለት ግለሰቦች እየዞሩ ቅስቀሳ እንድርጋሉ ህዝቡን በውስጣቹ ዱአ አርጉ በውስጣቹ ዱአ አርጉ ይያሉ ድምጽ ያሰማሉ እና ዝምታ ብቻ ሳይሆን በውስጣቹ ዱአ አርጉ አሳውሱ ኮሚቴዎቹን ማሳውሱ አሚሮቻችንን ማሳውሱ ሚል ድምጽ ያሰማሉ ህብረተሰቡም ጥሩ ስሜትና ምላሽ ነበር አጥክል ወልወዲንም በአካባቢ የሰበሰብኳቸው መረጃዎች የሚጠቁሙት ኮሚቴዎቻችን ቢታሰሩ መቆም የለብንም እኛ የሚል ነገር ነውና ከዚህም ባሻገር ምንድነው ከዛ ወጣ ስል ካኖር መስጂድ ዞር ዞር ያልኩ ነበርና በዛው አጋጣሚ ያየሁትን አንድ ነገር ያስተዋልኩት ልንገር አንድ ፈረንጅ ነው በፖሊሶች ተይዞ ይመስልኛል ጋዜጠኛ ነው እንደተናገረው የኬት እንደመጣ ነገር የማጣራቱን ሂደት ፖሊሶቹ እየሰሩ ነበርና ህዝብ ሙስሊሙ ከኛ ጋር ሆኖ ድምጻችን እንዳይወጣ ነው ወይ ወጭ የሚል ስሜቱን ለነበረው ውጭ ላይ አንዋራም ብሎ ህዝብ ሙስሊም ወጣው ግን ይሄን ነገር ሳይ አላስጨላለውና ብዙ ግፊዎች ነበሩ ህዝብ ሙስሊሙ እንዲናገር ወደ አላስፈልጊ መስመር እንደሄድና ግን ይሄን ሁሉ ተቋቁሞ እስከ መጨረሻው እንግዲህ አንዋር ላይ ነበርን ፕሮግራሙ በሰላም የዛሬው ጁማ እንደተጠናቀቀ ነው የሚታየው አዎ በዚህ አጋጣሚ አንድ ነገር መግለጽ ፈልጋለሁ በቡድንም በተናጠልም አንዳንድ ግለሰቦች ሆን ብለው ተክቢራ ሲያረጉ ነበር ጮህ ሲያሰሙ ነበር ትክክል ነገር ግን እንደምንም ብለው እዛ ውስጥ የሚንቀሳቀሱ ጀማዎች ምናምን ህብረተሰቡ ባጠቃላይ እንዲቆም ማድዝቦ አረጋግቶታል ይሄ በጣም የሚገርም ነበር ዝምታው ራሱ በጣም ረጅም ነበር የሚገርም ነበር እንግዲህ ካሊድ እናንተ ይሄን ያልካል አንተ ወደ አሰባሰብካቸው አስተያየቶች የተለያዩ አስተያየቶች እናመራለን ፕሮግራማችን ማብቂያ ብናረግ ምን ይመስላል አዎ ትክክል ኖርዲን በዛው እንግዲህ ሰዎችን አስተያየት ከተለያዩ አስተያየት ነው የጠየቅናቸው ስለ መፈክሮቹ ጠይቀናል የሰማቸውን ስሜት የኮሚቴዎቹ መታሰር ምን አይነት ነገር ሊፈጠር እንደሚችል ያለው ድባብ ከሰሞኑ ሁኔታ ጋር የዛሬው ጸጥታ እንዲታያችሁትና መሰል ጥያቄዎችን ለባካባቢ ለነበሩ ምእመናን አቅርበንላቸው መልስ ሰጥተናል እንግዲህ አብረን እንከታተል መልካም አድማጮቻችን እንግዲህ ለዛሬ የነበረው ወቅታዊ ፕሮግራም ይሄን ይመስላል ኻሊድ መሐመድ ከህዝብ ያሰባሰበውን አስተያየት ወደ እናንተ በማቅረብ እንሰናበታችኋለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ የዛሬውንስ የአንዋር መስጊድ የጁማ ሰላት በኋላና በፊት የነበሩትን ውሎን አጠራገስ ይገልጽልን والله አንዋር መስጊድ ውሎ ከጁማ በፊት የነበረውን ሁኔታ
بتم أسقينا بتم يسفرنا قرنا برا مكنياتهم بوليس وش بسوستهم باراتهم بنديهم بسيت وش بر كبوتنا بر الناس ونبر يفتشوا حزب مسلم وبرتسب وده مسجد سياسي كبوتينا برا በአሜሪካን ግቢ ወደ ታች ወረድ ብለህ ስታያቸው ደግሞ በጣም ብዙ ፖሊሶች ተካበውት ነበር አካባቢው ያኗር መስጂድ አካባቢ ከዛ አንጻር ስታየው አልহামዱሊላህ ሙስሊሙ በጣም ታጋሽና ሶብረኛ መሆኑን የሚያሳየ ነው ማለት ነው ኢንሻአላህ ከዚህ ከጁማ በኋላ የነበረውን ሁኔታ ያው ሐሪፍ ነበር ማለት ይቻላል ምክንያቱ ምንም ድምጽ አልተሰማም ከበላይ አካል የመጣውን ትዛዝ ተቀብሎ በጸጥታ ነበር ሲያከብር የነበረው እጅ ለጅ በመተያየዝና እንደዚሁም የመታሰርና የበቃ መብታችን የመገፈፍ ምልክት ብቻ ሲያሳየ ነበር ማለት ነው ስለዚህ የዛን የትዛዙን ማክበርና ሶብረኛ ታጋሾች መሆን የጁማአ የመጀመሪያውን የረመዳን የመጀመሪያውን ቀን በመሆኑ ያንን ተመርክዞ ነበር እንትኑን በትግስት ሲያሳልፉት የነበረው ተቃውሞን ማለት ነው አው ጁማ ሰላት ውስጥም በመጀመሪያ አካባቢ ላይ በማከላ አካባቢ ላይ ተክቢራዎች ሲሰሙ ነበር ምንም በተመለከተ ነው ያንን ተክቢራ ሲደረግ የነበረው ኢማሙ የአንዋር መስጊድ ኢማም ቁሃን ማለት ነው ያ የሆነ ያልሆነ ነገር ሲናገር ነበር ከውጭ እየተረዳችሁ ሌላ ሴራ አላችሁ እናንተ ሌላ ነገር ነው እንጂ ለዚሁ አስባችሁ አይደለም ምናምን ይያለ ሲናገር ውስጥ የነበሩትን ኢማሙዎች ማለት ነው እንትን አደረጉ በጣም ተናደዱና አቁመው ወሬው ይቁም ወደ ሶላታችን ቀጥል አዛን ተብሎ ሶላት ይደረግ ብለው የዛን የነበር ተክቢራ ተቃውሞን ያሰሙት የኢማሙን ወሬ ጋፕ ለማድረግ ወይም ደግሞ ለማስቆም ማለት ነው እንደው ከዚህ አካባቢ ሳንወጣ በአንዋር መስጊድ ሳምንት ለተም እንደዚሁ የተደረገ ስብሰባ ነበር ህዝብ ሙስሊሙ ተሰብስቦ በሰላማዊ መልኩ ነው የተበተነው ከዚህ ጋር በተያያዘ ስለሰላሙ ሂደት ምን ትላለህ አንተ والله مسلمو በጣም ሶብረኛ መሆኑን ይሄን ነው የሚያሳየው ምክንያቱ በጣም 6 ወር 7 ወር ያህል መታገስ ብሎ ማለት ትልቅ ኒዓማ ነው ስለዚህ አላህ Subhanahu Wa Ta'ala ጠላቶቻችን ማሸነፍ የምንችለው በትግስት ብሎ ስላዘዘን ታጋሾች ሆነን አግንተናል ኢንሻአላህ والله ካሁን በኋላ በትግስት ነው ሰውን ማሸነፍ የምንችለው እንጂ እኛ አቅም ኑሮን አይደለም አቅማችን አላህ የሰጠንን አቅም በመጠቀም ወደ አላህ እጃችንን በመዘርጋት ዱዓ በማድረግ ብቻ ነው ሶብረኛ ኮሚቴዎቻችን የሚመጣውን ትዕዛዝ በማክበር ብቻ ነው እኛ ኢንሻአላህ ሁኔታውን ሁሉ በሰላም እንዲከናወን ማድረግ ያለብን ኢንሻአላህ በግቢው ውስጥ የተለያዩ መፈክሮች ተለጥፈው ይታያሉ እነኚህ መፈክሮች እስቲ እንዴት ገልጻቸዋል አንተ والله ያለው ሁኔታ ነው ዋቂውን ነው የለጠፉት ኮሚቴዎች እንዳይንቀሳቀሱ ከግቢያቸው ከቤታቸው እንዳይወጡ በፖሊሶች ተከበዋል እየታሰሩብን ነው በቃ መብታቸው እንዳለ ተገፈዋል ስለዚህ እነሱ ተገፈፉ ወይም እነሱ ታሰሩ ብሎ ማለት ይህ የተጀመረው ሰላማዊ ትግል ይቋረጣል ማለት አይደለም ብዙ ኮሚቴዎች አሉ ብዙ ከሰራቸው ብዙ እንትን ብራንቾች አሉ እነዛን ይቀጥሉታል እነዛን ይዘውት ይጓዛሉ እንጂ ምንም ይቋረጥ ነገር አይደለም ይሄ የሰላማዊ ትግል ግቡ እስኪደርስ ድረስ አቺቭ ጎል አቺቭ እስክናደርግ ድረስ እንተን ምናደርገው አይደለም ምናቋርጠው ነገር አይደለም እንደው ስለ ኮሚቴዎቹ ከተነሳ ይቀር ትላንትና ማታ የሚወጡ ወሬዎች አሉ ምን ያክል እርግጠኛ እንደሆኑ ማወቅ ባንችልም ኮሚቴዎቹ እንዳለ ታስረዋል ሌሎችም የሚል ነገር አለና በዚህ ላይ አንተ ላይ የፈጠረብህን ስሜት والله እኔ በጣም የሚያስደነግጥ ወሬ ነው የምሰማው ምክንያቱ ኮሚቴዎች ባለፈው እሁድ በተናገሩት መሰረት ጁማ እዚሁ የመጀመሪያ ረመዳን ስለሆነ እዚሁ እንዘጋጃለን አንዋር መስጊድ ፕሮግራም አለን ፍጥራም እናደርጋለን ብዙ ዝግጅቶችንም እናዘጋጃለን ብለው ቃል ገብተው ነበር ግን በመንግስት ጣልቃ ገብነት በፖሊሶች ጣልቃ ገብነት መሰረት እነሱ ከሊንቀሳቀሱና ያሰቡትን ነገር ሊያከናውኑ አልቻሉ በዚሁ ምክንያት والله ሊደርስ ሲል ሐሙስ እንደዚሁም ደግሞ ሮባ አካባቢ ኮሚቴዎች ባሉበትም ቦታ እየዳሰሱ እየፈለጉ መብያና መውጫ አሳጥተዋቸዋል ስለዚህ ይሄ ማድረጋቸው ለሙስሊሙ ትንሽ ሽብር ሊፈጥር ይችላል ግን ይሄን በማድረጋቸው ሙስሊሙ ወደኋላ የሚል አይደለም ይቀጥላል የጀመርነው የሰላማዊ ትግል ስከሆነ ድረስ መንግስት ሃይማኖታችን ውስጥ አልቃ አይገባ እኛ ደግሞ ይፈልግነውን
مري ممرت مشال على بن كمان قستون يميزن بمرو ما كبر على بن يين نو بقى تجلس عندو كذا كابي هنم سانوتا زيو بانوارا كابي على دباب كا يكون يدو شو متاثر عندان مسلم يا كذي ولا على تاتو عشان ديسنا يتاثر ويبالغ وري مني فترة لنا ودفيت من ليون مشينا والله الناس تاثروا بلو مالت قدم عندنا قركو يتجمر يسلام ويتقل يقارط عن مالت هارلا انقتل على سكما يجرشاو قبوس كيدرس درس انقتل على قن الناس نياس فرارو كوميتيوش الناس راجوالن انقلا جوالن يمجمر يونتيت نانتقان ميارفو إيالو ياس فرارو مبرة سبو مسلم مبرة سبو يجمرو ننكسكاسي لمكتاتن وميفلقو قن الحمد لله سكاون ياسبو تنقر على الفساكا ودفيتم يقتل على دون اسكيدرس درس ان شاء الله جزاكم الله خيرا لسطهم صفاء لمبرره الله جزاهم بجنته الحمد لله زاري من دوثرو سلامه يتقبل قتلوان مسلم هبرتسب يانساو يمبت طياقينو حق منست طياقينو تقاومونم بزاو مكنو سياكهيل نبرو يزاريو ليتيل نبرا حزب مسلمو دنسو سياسماي نبرو بزمتانو اجوم بماولبلبنا ياو عفاتشون بمعز حزب مسلمو تقاومون اسمتوان الحمد لله هذه ونكون بسلام حزب متبدلال ينبروا بمحل يتناقروا كما هكل ياو وقتاكم سيصدقوا نبر اسمتون مسجداتنا تربشون يمسسوا نبروچن سيابزو عند وقتاتنسو مسجد است ان الله الله الفرا مكره نقتل ما نخطاو يدرك لزيادة الرسالة الله سيدوه شيء كروسي يانسى الله عينهن يقفوا ويقولوا طاها تنقرة فزامها الهزب تكبيرا جمرو نبر يعني وطاتو يتكبيرا يزاري تعزاز سلال نبرا تكبيرا وجيكو جبال مانت كجمعة ثلاث بوالم مزو مسلم بسلام لتبتنا نعم ببوتا هون لما يتشنن فزيقا بتعزا سيدي بيوس يالو يتلايجو يتلتفنو فكرو تالو كالنسو بتعزا متارا والله بزمو مفكروش ناتشو يعلمت ياو كوميتيوش ناتشو لنزماسر يمام تتلياكي وعيكم يميلي مساسو ليهن يمساسو بنتلوش ناتشو يعلمت يمام تتلياكي كوميتيوش لنزماسر يكم انيكو مارلم إن شاء الله بسم الله الرحمن الرحيم بمجمرة لمسلمو هبراتساب انديهم ميتوبياس تلالو باوتشم لالو مسلمو غنو تشاكشن لمسلم لهنو هبراتساب بمولو لطالاق ور لرمضان ور بسلام عدرساتشوه لالوهن بمكتل زاري يو سمونون يتوبيا هزب ويمدامو يتوبيا مسلم بتعم بمدرقو نغروش بتعم تكاتلو تنادو بتعم اسفري هوني تيفترال تبلو نبر ستبكي نبرو ببزو ميديو ሲያስተላልፉ የነበረው ነገር ህዝቡን ረብሾት ነበር ዛሬ ጁማ እንደመሆኑ 17 ኮሚቴ የሙስሊሙን ጥያቄ የሚያቀርቡት ለዛሬ ጁማ እንደመቅጠራቸው መጠን እንዲሁም ረመዳን ከመግባቱ የተያዘ ሰው ብዙ አንዋር ላይ መጥቶ ነበር ከሚጠበቀው በላይ በጣም አስፈሪ የሆነ ህዝብ ነበር የመጣው ሰው መጥቶ ያው እንደተለመደው ከኮሚቴዎቹ የተላለፈለት መልእክት ነበር ሰላማዊ ሆነ እንዲሁም ከዚህ በፊት እንዳደረጉት በጸጥታ አፋቸውን በፕላስተር ቀይ ፕላስተር በመለጠፍ እንዲተላለፍ ወይም ደግሞ በሰላማዊ መንገድ እንዲያልቅ ነበር ከላይ ትዛዝ የመጣው የኮሚቴውን ትዛዝ ያው እኛ ሙስሊሞች ደግሞ ኮሚቴዎቻችን ወይም ደግሞ አሚሮቻችን መታዘዝ ስላለብን የነሱን ትዛዝ ይዘን ነበር ይሄድ ነው እንደነገርኩ በጣም ህዝቡ ከኔ መግለጽ ከመችለው በላይ ህዝብ ነበር ለረጅም ሰዓት ታይቶ በማይታወቅ መልኩ ነው እንዳለ ሰው ሙስሊሙ እጅ ለእጅ በመያዝ እንዲሁም ደግሞ የመታሰር ምልክት እንዲ እጁን በማጠላለፍ የተለያዩ ነገሮችን ያሳየ ቁጭ ብሎ ባለበት ነው ሲ እንትኑን ሶላቱን ሲከታተል የነበረው ነገር ግን ያው እንደተለመደው የአንዋር መስጂድ የታላቁ አንዋር መስጂድ ኢማም የሆኑት አቶ ጣሃ የሚባሉት ያልተገባ ነገር ሲያድርጉ አይተናል ከአንድ እምነት ተከታይ ካንድ እምነት መሪ የሆነ ሰው ተብሎ ከሚታሰብ ይሄ ነገር አይጣበቅም ነበር ምንድነው ያረጉት ኹጥባ ያረጉ በመሃል የመሳደብ ነገር እንዲሁም አንድ አንድ ነገር የመናገር ምናምን ነበር ሰው በሌላ ነገር ተናዶ ሙቶ እንደገና አሳቸው ይሄን ነገር ሲጨምሩ አንድ ግለሰብ ነው በጣም ካቁም በላይ ሲሆንበት ተነስተ ያኺ አላህን ፍራ በቃ ይሄን ነገር ምታስተምራንን ወይ ምታስተላልፍልን ነገር ቀጥል አንተ ሙስሊም ነህ ታው የሚል ነገር እንዲሁ አይነ ነገር ተናግሮ ነበር እንት ያለው ሆኖም በዚሁ አላቆም ሰውየው
عينهن يطفاو ليلو ليلو تشم سربوش ني صوم نو من ناغر مني راسي الفندقم سو يتناغرو مرغم الفندقم بزو ناغر تناغره عندان سوش تكبيرام جمرو نبر ناغر غني اميروچون تزاز ما كبر سله نبره يان ناغر بماستاوس قومال بناغرو بردوال بچا والله كمن طبقو بلاي مسلمو بتام نقطوال كميجباو بلاي نو سلاماي نتون ياسايو اندايينو كونه باندان فوقوش لاي تدبقو يراساچون كاميرا بمقرص لاي نبرو يمسلنيال الناسو يفلغوتال اين تكبيره مبال ليلام ليلام نغر ليلام نغر مادرك ليلا نغر ليتقاوم بناسبو ليون يشلال يكوميتيوچاچن تزاز دمفصماچن ني والله بتام دستوبني جزاكم الله خيرا سفال مبراري لستهن الله ندان بجنان دي كفله يلمنن السلام عليكم ورحمه الله وبركاته وعليكم السلام يا الهي يا الهي